ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው የተስፋ ድምፅ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩ ተስፋን የተሞሉ ፕሮግራሞቹን ይዞ አሁን ይጀምራል ከዓለም አቀፍ አድቬንቲስት ሬዲዮ ዘወትር በዚህ ሰዓት የሚተላለፈውን ፕሮግራማችን የምትከታተሉ አድማጮቻችን በሙሉ እንደምን አደራችሁ ይህ ከእናንተ በደብዳቤና በስልክ እንዲሁም በአካል ወደኛ እኛ የሚደርሱን ጥያቄዎችን ምላሽ የምንሰጥበት ልዩ ፕሮግራማችን ነው አድማጮቻችን ሬዲዮ ሞገዳችሁን አስተካክላችሁ እየጠበቃችሁን ስላለ እጅግ አርገን እናመሰግናለን እግዚአብሔር በዚህ አየር ሞገድ እንድንገናኝ ስለረዳንም እግዚአብሔርንም እጅግ አርገን እናመሰግናለን አድማጮቻችን ዛሬም እንደተለመደው በዚህ በስቱዲዮ ከወንጌላዊ ቴድሮስ አበበ ጋራ እኔ ስንታየው ኪዳኔ አብረን እንገኛለን እንግዲህ ጥያቄዎቹን እኔ ያነሳለሁ ቴድሮስም ደግሞ በመመለስ ያገለግለናል ቴድሮስ እንኳን እንደናመጣ አድማጮቻችን እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁን በጌታ ፍቅር እንጠይቃለን ምናልባት በቆይታችን የምናነሳቸው ሀሳቦች ላይ ጥያቄ የሚፈጠርባችሁ ወይም ደግሞ ተጨማሪ ሀሳብ መስጠት ብትፈልጉ ለማንኛው ማስተያየት አድራሻችን እናስታውሳችሁ በስልክ መስመራችን 011551199 የውስጥ መስመር 242 ወ243 ላይ ብትደውሉ ልናስተናግዳችሁ ዝግጁ ነን እንዲሁም በአጭር የጽሑፍ መልእክት ደግሞ 0931670027 በመጠቀም እንዲሁ መልእክታችሁን ልታደርሱን እንጋብዛችኋለን በደብዳቤ ደግሞ ልታደርሱ ለምትሹ የመልክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ መሆኑን አስታውሳችኋለሁ ስለዚህ ደውሉልን ጻፉልን ዛሬ ወደ ያዝነው ጥያቄዎች ስናልፍ ከዚህ በፊት በነበሩን ቆይታዎች እንደምታስታውሱት ጉራቻ ገለቦ በጣም ሰፊ ጥያቄዎች እንዳደረሰን እና በመሃል በመሀል ጣልቃ እያስገባን እያቀረብን መሆኑ ይታወሳል ና ዛሬም እንግዲህ የምንጀምረው እሱ ከሰጠን ጥያቄዎች ውስጥ ስለተለያዩ ነገሮች ብሎ በመደባቸው ጥያቄዎች መካከል ቁጥር ሁለት ና ቁጥር ሶስት ላይ ያስቀመጣቸውን ጥያቄዎች በመለስ እንጀምራለን ከዛ በኋላ ደግሞ ጊዜ እንደፈቀደልን ወደ ሌሎች አድማጮች እንሄዳለን ጥያቄው የሚለው ምንድን ጥበበኛው ሰለሞን በመክብብ ሰባት ሁለት ላይ ወደ ግብዣ ቤት ከመሄድ ወደ ለቅሶ ቤት መሄድ ይሻላል ያለው ለምንድን ነው እስቲ ባካችሁ ነገር አብራሩልኝ ብሏል ጥሩ ጥያቄ ነው እናመሰግናለን ወደ ግብዣ ቤት ከመሄድ ይልቅ ወደ ለቅሶ ቤት መሄድ ይሻላል ብሎ ሰለሞን ምክር ይሰጣል ይህ በጣም ለሰው ልጆች የሚያስፈልግ ትልቅ ማሳሰቢያ ነው ምክንያቱም ኃጢአት ወደዚህ ምድር ከገባ በኋላ ሰዎች በኃጢአት ምክንያት ሞትን እንደመጣባቸውና ሞት ሁል ጊዜ የማይቀር ከፊታችን ያለ የእያንዳንዳችን ዕዳ መሆኑን የሚያሳይ ነገር እንደሆነ እናያለን ይህ ነገር ግን በጣም የሚያስገርመው ነገር እግዚአብሔር ሰውን መጀመሪያ ሲፈጥረው ዘላለማዊነትን በውስጡ አስቀምጦ ነበረ ይህ ዘላለማዊነት ውስጡ አለ ሰው ውስጥ አለ ስለዚህ በኑሯችን በህይወታችን እርምጃ ውስጥ ሁል ጊዜ ገኖ የሚታየንና ሁል ጊዜ በእኛ ውስጥ ከፍተኛ ስፍራ የሚይዘው ዘላለማዊነታችን ነው ሁል ቀን በየቀኑ ለዘላለም የምንኖር ሁል ቀን በየቀኑ የማንሞትና አንድ ቀን የህይወት ምዕራፋችን የሚዘጋ መሆኑን የምንዘነጋ ሆነን ነው የምንመላለሰው ስለዚህ ወደ ለቅሶ ቤት በምንሄድበት ጊዜ ያ ከመካከላችን በሞት የተለየው ሰው ምን ያሳስበናል አንድ ቀንም የእያንዳንዳችን እጣ ወደ ሞትና ወደ አንድ ቀን ወደ ህይወት እልፈት ላይ እንደምንደርስና ለዛ ጊዜ ማለት በህይወት ኑሯችን ውስጥ ልናደርገው የሚገባ ነገር እውነተኛ ንስሐ ከእግዚአብሔር ጋር መስማማት ከዛ በኋላ በመጨረሻ ዘመን በእግዚአብሔር በሚሰጠው ፍርድ ፊት በጽድቅ ለመቆም መስራት ያለብንን መልካምና በጎ ነገር እንድናስብ የዛ የሰውዬ መሞት የሚያሳስብን ለቅሶ ቤቱ ይህንን የሚያሳስበን መሆኑን ያሳያል ሌላው ደግሞ በውስጣችን የማግበስበስ የመሰብሰብ እና ሁሉን የኔ የማለት አስተሳሰባችን አንድ ቀን በሞት የሚገታ መሆኑንና ሁሉም የሰበሰብነውን በሙሉ ጥለን አንድ ነገር እንኳን ሳንይዝ ወደ መቃብር መሄዳችንን በምናስብበት ጊዜ ከዚህ አይነት ንፉግነት ራስ ወዳድነት ራሳችንን ገታ ለማድረግ ጥሩ ምክር ይሰጠናል ኢዮብ ሲናገር በኢዮብ መጽሐፍ ላይ ራቁቴን ከናቴ ማህፀን መጣው እንዲሁ ራቁቴን አንዳሽ ነገር ሳሊዝ ወደ ሞት ይሄዳለው ይላል እና ይህንን እንድናስብ ይህንን እንድናስተውል የሚያደረገን ብዙ ጊዜ ለቅሶ ቤት እንጂ የደስታና የዳንኬራ የግብዣ ቦታ አይደለም የግብዣ ቦታ ሁል ጊዜ የምንኖር የሚያስመስል ሁል ጊዜ ደስታ የሚያስመስል ቦታ ነው ይሄኛው ግን ሁል ጊዜ አንድ የሆነ ማስጠንቀቂያ ከፊታችን እንዳለ ሁሉ ነገር ከንቱ እንደሆነ የሚያሳስበንና አንዳሽ ነገር ሳንይዝ ግዑዝ ሆነን ወደ ምድር እንደምንመለስ የሚያስረዳ የሚያሳይ የሚያስገነዝብና የሚያስተምር ቦታ ስለሆነ ወደ ግብዣ ቤት ከመሄድ ይልቅ ወደ ለቅሶ ቤት መሄድ ይበጃል ብሎ ጠቢቡ ሰለሞን ከህይወቱ ልምድ ያስተምረናል ና ይህንን ተምረን በዛ መኖር እንድንችል እግዚአብሔር ይርዳል አሜን እግዚአብሔር ባርክ ቴዲ እንግዲህ ይጠቅላል ስናደርገው ምናልባት በህይወታችን ወዳለው ተጨባጭ ነገር ያመላክተናል ብዙ ነገሮች በቀላሉ እንደምንኖር ሁሌ እንደምንኖር ሁሉ ነገር ሰላም ሆኖ እንደሚቀጥል በሚመስልበት ሁኔታ የማይሆነውን ነገር ማለት ነው ወደ ትክክለኛው እና ተጨባጭ ወደ ሆነው ነገር እንድንመለከት ስለሚያደርገን ነው እንጂ ሌላ ክፋት ኑሮት አይደለም ይሄ ደግሞ ጠቢቡ ሰለሞን ምክር ነው ደግሞ በህይወታችን ተጨባጭ ነገር ነው ይሄ እውነት ነው እንዳልከው ብዙ ነገሮችን ያሳስበናል በዛ ስፍራ መገኘታችን በህይወታችን ሊከሰቱ ያሉ ተጨባጭ ነገሮችን ስለሚያሳየ ነው ና እውነት ነው ጌታ ይባርክ ሌላው ጥያቄው ደግሞ ሶስተኛ ደረጃ ያስቀምጠው በዚሁ ክፍል ውስጥ ስለ ንስሐ መግባት በብራያ ምዕራፍ 6 ቁጥር 6 ና በምሳሌ 16 ላይ ያለው ጥቅስ አነብ እንደው ግራ ይገባኛል ስ አብራሩልኝ ብሏል በነገሮቹ ግራ የሚያጋቡ ወይም እርስ በርሳቸው የሚቃረኑ ነገሮች ይመስላሉ ለዚህ ነው ጠያቂያችን በዚህ በኩል ግራ መጋባቱ እና በህብራውያን ምዕራፍ ስድስት ላይ ያለውን ቁጥር ስድስት ላይ ያለውን ሄደህ በምትመለከትበት ጊዜ እዛ ጋ የእውነትን ብርሃን ካወቁ በኋላ ወደው ይላል ወደው ወደ ጥፋት የሚሄዱትን እነሱን ለንስሐ እነርሱን መመለስ አይቻልም ነው የሚለው ለንስሐ እነሱን መመለስ አይቻልም ምክንያቱም የክርስቶስ ኢየሱስን መስዋዕትነት የኪዳኑን መስዋዕትነት ያክፋፉታል ይላል እና ንስሐ ሊኖራቸው በጣም ከባድ ነው የሚል ሐሳብ እዛ ላይ እንመለከታለን ምሳሌ ምዕራፍ 24 ቁጥር 16 ላይ ደግሞ ጻዲቅ ሰባት ጊዜ ይወድቃል ሰባት ጊዜም ይነሳል ይላል ስለዚህ እነዚህ ሁለቱ ሀሳቦች የሚቃረኑ መስሎ ታይቶ ይሆናል ምክንያቱም ህብራውያን ላይ የሚለው እውነትን አውቀው የክርስቶስ ኢየሱስን መስዋዕትነት ተቀብለው በዛ ውስጥ ከኖሩ በኋላ ብዙ ጊዜ ከኖሩ በኋላ ይህንን ያወቁትን እውነት አክፋፍተው ወይም ደግሞ ያንን ያወቁትን እውነት ረግጠው ፊታቸውን ያዞሩ ሰዎች ለንስሐ ለመመለስ በጣም ከባድ ነው ነው የሚለው እንጂ ልክ ጻዲቅ ሰባት ጊዜ ይወድቃል ሰባት ጊዜ ይነሳል ከሚለው ጋር አይደለም የሚሄድ ነገር አይደለም ለምን ብትል በምሳሌ ምዕራፍ 24 ቁጥር 16 ላይ ጻዲቅ ሰባት ጊዜ ይወድቃል ማለት ሁሉ ጊዜ ኃጢአት ያሰናክለዋል ወይም ደግሞ ኃጢአት እንዳሰናካይ ሆኖ ይጥለዋል የሚል እድምታ ነው ያለው ልክ አንድ የተደበቀ እንጨት ወይም ደግሞ አንድ የተደበቀ ድንጋይ ። ስንሄድ ሳናቀው መቶን እንደምንወድቅና እንደምንሰናከል ነገር ግን ወዲያውኑ እንደምንነሳ ወዲያውኑ እንደምንነሳ የሚያሳይ ምሳሌ ነው ምሳሌ ምዕራፍ 24 ቁጥር 16 እና እንወድቃለን እንነሳለን እንወድቃለን እንነሳለን እንደውም ሰባት ጊዜ ይወድቃል ሰባት ጊዜ ደግሞ ይነሳል የሚለው አስተሳሰብ ሰባት በመጽሐፍ ቅዱስ ውስጥ የምልአት ወይም ደግሞ ፐርፌክት የምንለው ምልክት ነው እና ምን ማለት ነው ውድቀቱ ሰባት ጊዜ በቁጥር ብቻ ሳይሆን ሁል ጊዜ ውድቃል ግን ወድቆ አይቀርም የሚል እድምታ ያለው አስተሳሰብ ነው ይሄ እና ከህይወቱ እየተማረ እየተማረ ዛሬ በወደቀበት ነገ አይወድቅም ነገ ደግሞ ሌላ አይነት ማሰናከያ ሊገጥመው ይችላል በዛ ይወድቃል ነገር ግን ይነሳል እንደገና ደግሞ ይነሳል እያለ የሚሄድ ነው ይሄ ተደብቆ ያለ ድንጋይ እንደሚያሰናክል እንደሚጥል ነው የህብራውያን ምዕራፍ ስድስት ግን እንደዛ አይደለም የህብራውያን ምዕራፍ 66 ሰውየው ስለ ኢየሱስ ክርስቶስ አውቆ ብርሃም በርቶለት በዛ ብዙ ጊዜ ሲኖርና ሲመላለስ ኖሮ ከዛ በኋላ ሆን ብሎ ነው የሚለው ሆን ብሎ ያክፋፈዋል አሁን ብዙ የምናያቸው ሰዎች አሉ ክርስትናን ከተቀበሉ በኋላ ከዛ በኋላ ከኖሩት በኋላ ብዙ ጊዜ ከኖሩት በኋላ የሆኑ ከዛ እንደውም በአደባባይም በተለያየም ማስሚዲያም ሆነ በተለያዩ ጽሁፎችና መጽሐፍት ክርስትና ውሸት ነው እስከ ዛሬ እኔ ተሞኝቻለሁ ለብዙ ዓመት ክርስቲያን ሆኜ ስኖር እና ክርስቲያኖች በጣም ሞኞች ናቸው ልክ አይደለም መጽሐፍ ቅዱስ ሐሰተኛ መጽሐፍ ነው እና ውስጡ ውሸት ነው ያለበት እንዲህ ነው እንዲህ ነው እያሉ በአደባባይ ይህንን ነገር የሚያክፋፉ ሰዎች አሉ እነዚህ ሰዎች እናውቃለን ስለሚሉ ሁሉን ነገር ተረድተናል የሚል አስተሳሰብ ስላላቸው እንደውም ደግሞ ጥቅሶችን እየጠመዘዙ ለእነሱ ለሚፈልጉት ዓላማ እየተጠቀሙ ሰዎችንም ደግሞ ወደ ክርስትና እንዳይመጡ እያሰናከሉ ስለሆኑ ይህንን ተግባራቸውን ሆም ብለው ደግሞ ስለሚያደርጉት በመሰናክልና በመውደቅ ሳይሆን ሆም ብለው ስለሚያደርጉት እነዚህ ሰዎች በንስሐ ለመመለስ ከባድ ነው ነው የሚለው ሐሳቡ ወደ ንስሐ ለመምጣት አይችሉም ክርስቶስን ደግሞ ደግሞ ይሰቅሉታልና የሚል አስተሳሰብ አለው ጨርሶ መንፈስ ቅዱስ ከነዚህ አይነት ሰዎች ባለፈው ሳምንት ስንነጋገር ትዝ ልህ እንደሆነ ስለ መንፈስ ቅዱስ አንድ መልስ መልሰን ነበረ መንፈስ ቅዱስ ይሳደባል የሰደበ በሚለው ርዕስ ላይ በቃ መንፈስ ቅዱስ ማልዷቸው ማልዷቸው በቃ ሆን ብለው እያደረጉ ስለሆነ መንፈስ ቅዱስ እንዲመለሱና ወደ እግዚአብሔር እንዲመጡ እነሱን ማማለድ ትቶ ከነሱ ይለያል ስለዚህ እነዚህ ሰዎች ወደ ደህንነት ለመምጣት ተስፋ አይኖራቸውም የሚል ሀሳብ ነው ያለውና ሁለቱ ሀሳቦች ከፍተኛ ልዩነት ያላቸውና የማይገናኙ ስለሆኑ እርስ በርሳቸው ልናጣርሳቸው ወይም ልናምታታቸው አይገባም ነው የምንል አመሰግናለሁ ቴዲ እንግዲህ ወንድማችን እንግሯቻ ገለቦ ወደእነዚህ ጥያቄዎች በቂ ምላሽ እንዳገኘ ተስፋ እናደርጋለን ቅድም እንዳልኩት እንግዲህ አሁን ደግሞ መለስ ብለን ደጀኔ ታደለ ካደረሰን ከላይ ታሰዱ ካደረሰን ጥያቄዎች ላይ ደግሞ ባለፈው የቆም ላይ እንቀጥላለን ካደረሰን አራት አምስት ጥያቄዎች መካከል ሁለቱን መመለሳችን ይታወሳል ወደ ሶስተኛው ጥያቄ ይሄዳለሁ ሶስተኛው ጥያቄ ላይ ምንድነው የሚለው ከሺህ ዓመት መንግስት በኋላ የዘላለም መንግስት ገነትና ሲሆን የት ይሆናሉ በሰማይ ወይስ በምድር የሚል ጥያቄ ጠይቋል ስለዚህ አካሄዱ እንዴት እንደሆነ አጠቃላይ ሁኔታ ውስጥ ይሄ ጥያቄ በእውነት ከሆነ ትልቅ ማብራሪያ የሚጠይቅና ሰፋ ያለ መልስ የሚያስፈልገው ጥያቄ ነው የሆነ ሆኖ እንደምንም አድርገን አሳጥረን ሀሳቡን ለመግለጽ እንፈልጋለን በራይ ዮሐንስ ምራፍ ሀያ ላይ ሄደን በምንመለከትበት ጊዜ ስለ ሺው አመት ይናገራል ሲጀምር ገና ምዕራፉ ሲጀምር ገና አንድ መልአክ ከሰማይ የበረረ መጦ ዳቢሎስን ሴጣንን እንደያዘው ከዛ በኋላ በሰንሰለት አስሮ ለሺህ ዓመት ወደ ጥልቅ እንደጣለውና እንደዘጋበት ከዛ በኋላ ማህተቡን እንዳተመበት ይናገራል ስለዚህ ለአንድ ሺህ ዓመት ሊታሰር ይገባዋል ይላል ሴጣንን ከዛ በኋላ ሴጣን ለአንድ ሺህ ዓመት በጭለማ ውስጥ እንዲታሰር ካደረገ በኋላ በዚህ አንድ ሺህ ዓመት ውስጥ የሚሆኑትን ሌሎች ሐሳቦች ይናገራል አንደኛው ሐሳብ ምንድን ነው የሚለው በዚህ አንድ ሺህ ዓመት ውስጥ ቅዱሳን በዙፋን ላይ ተቀምጠው አየኋቸው ነጭ ልብስ ለብሰው በዙፋን ላይ ተቀምጠው አየኋቸው ከክርስቶስ ኢየሱስ ጋራም ደግሞ ነገሱ ለአንድ ሺህ ዓመት ነገሱ ይላል ነገሱ እና አንድ ሺህ ዓመት ያህል ነገሱ እዛ ላይ ይናገራል ቅዱሳን ይህ አንድ ሺህ ዓመት እስከሚያልፍ ይላል ደግሞ ራ ዮሐንስ ምራፍ 2 ቁጥር አምስት ላይ ይህ አንድ ሺህ ዓመት እስኪፈጸም ድረስ የቀሩት ሙታን በህይወት የሉም ከቅዱሳን በስተቀረ ሌሎቹ ሌሎ በሙሉ ሞቷል እና ስለዚህ እነሱ በህይወት የሉም ይልና ወረድ ብሎ ደግሞ ልክ ሺው ዓመት ሲፈጸም ሴጣን ከስራቱ ይፈታል ሴጣን ከስራቱ ይፈታና ያላመኑ ማንጉግ ህዝቦች አሕዛቦች ከአራቱም ከምድር ማዕዘን ይወጣሉ ይላል እነዛ ሞተው የነበሩ ያላመኑ ሰዎች ያልዳኑ ሰዎች ሁሉ ይወጣሉ ከየመቃበራቸው ከያሉበት ቦታ ይወጣሉ ከዛ ለሰልፍም እንዲያስከትታቸው ሰይጣን ይሰበስባቸዋል እና ከዛ በኋላ በሰልፍ ሆነው ወደ አዲሲቱና ቅድሲቱ ከተማ ዙሪያዋን ይከቧታል የዛን ጊዜ እሳት ከሰማይ ወርዶ ይበላቸዋል ይላል እና አሁን በዚህ አስተሳሰብ ላይ ስንመለከት አንደኛ ክርስቶስ ኢየሱስ ይመጣል ክርስቶስ ኢየሱስ ሲመጣ በአንዲያ ቆሮንቶስ ምዕራፍ 15 ላይ ከ51 ጀምሮ ሄደን ስንመለከት ቆመው ያሉ ጻድቃን ይለወጣሉ የማይሞት የማይበስበስ ጋር ይለብሳሉ ሞተው ያሉ ጻድቃን ከመቃብር ይወጣሉ በአንዲያ ሰሎንቄ ምራፍ አራት ላይ ደግሞ ሄደን ስንመለከት ጻድቃኖቹ መጀመሪያ ወደ ሰማይ ወደ ደመናው ኢየሱስ ወዳለበት ይነጠቃሉ ከዛ በኋላ ቆሞ ያሉት ጻድቃን እነሱን ተከታትለው ወደ ክርስቶስ ጋር ይገናኙና በአንዲያ ቆሮንቶስ ራፍ አራት ላይ መሰረት ከክርስቶስ ጋር ሁሉ ጊዜ ይሆናሉ የት ዳመናው ላይ ክርስቶስ ዳመናው ላይ ነው ያለው እዛ ነው ሁሉ ጊዜ ዳመናው ላይ ተንጠልጥለው ይሆናሉ ነው አይደለም ይህ መጣለው ስፍራ አዘጋጅላችሁ ዘንድ ሄጄ ባዘጋጀሁላችሁ ጊዜ እኔ ወዳለሁበት ወስዳችኋለሁ እዛም ወዴት እንደሄድኩኝ ታውቃላችሁ ባለው መሰረት በዮሐንስ ወንጌል ምዕራፍ 14 መሰረት ኢየሱስ እነዚህን የዳኑትን ጻድቃን ይዞ ወደ ሰማይ ይዟቸው ይሄዳል ያልዳኑት ጻድቃንስ በ ዮሐንስ ራእይ ምዕራፍ 6 ቁጥር 12 ጀምሮ ሰባተኛው ማሀተብ በተፈታ ጊዜ የምድር መናወጥ ይሆናል ክርስቶስ ሲመጣ ማለት ነው ፀሐይ ጭለማ ትሆናለች እንደገና ጨረቃም እንደ ደም ትሆናለች ከዛ በኋላ ከዋክብቶች ሁሉ ይረግፋሉ ከዛ ምድር ሁሉ ይፈረካከሳል ደሴቶች ከስፍራቸው ይወገዳሉ ሰማይ ተጠቅልሎ ያልፋል የዚህን ጊዜ የማይድኑት ሰዎች በቁም ያሉት ክብሩን ለማየት ስለማይችሉ ወደ ተራራ ወደ ዋሻዎች ይሄዳሉ ዋሻዎች ተራራዎች በእኛ ላይ ውደቁብን እያሉ ይጮሃሉ ደግሞ የሚወድቁባቸዋል በምዕራፍ 19 ራ ዮሐንስ ላይ ሄደን ስንመለከት ሬሳቸው በምድር ከዳር እስከ ዳር አይቀበርም ተዘርግቶ እዛ ይኖራል ከዛ አሞሮች ሁሉ መጠው ያንን ግብዣ ይበላሉ ይላል ስለዚህ በዛ መሰረት የሞቱት ሰዎች በሙሉ ያልዳኑት በመቃብርም ያሉት እንደገናም ደግሞ በመቃብር ከመቃብር ደሞ ያልሞቱት የነበሩት በህይወት ያሉት አጣን በሙሉ በአንድነት ተደምስሰው ለአንድ ሺህ ዓመት በምድር ላይ ሬሳ ሆነው ይቀመጣሉ በዛ ሬሳ መካከል ዳቢል ብቻውን ታስሮ ለአንድ ሺህ ዓመት ይቆያል ከሺው ዓመት በኋላ ነው እነዚህ ሁለተኛው ትንሣኤ የፊተኛው ትንሣኤ እድል ያላቸው ቅዱሳን ናቸው ወደ ሰማይ ሄደዋል ለአንድ ሺህ ዓመት ከክርስቶስ ጋር ነክሰዋል ሁለተኛው ትንሣኤ ላይ እድል ፈንታ ያላቸው ሀጣኖች ናቸው ይነሱና ቅድሲቷን ከተማ ይከቡና ጦርነት ሊፈጥሩ ሲፈልጉ እሳት ከሰማይ ወርዶ ይበላቸዋል ቅዲሲቱ ከተማ ኬት መጣች ነው የብዙ ሰዎች ጥያቄ ቅድስቱ ከተማ ምዕራፍ 21 ላይ ራ ዮሐንስ 2 21 ላይ ለባሏ እንደት ሙሸረሽ ሙሽራ ሆና ከሰማይ ከእግዚአብሔር ዘንድ ወደ ምድር መጣች ነው የሚለው ስለዚህ ቅድሲቱ ከተማ ከሰማይ ነው የመጣችው ከዛ በኋላ ምድር በእሳት ትነጻለች በአንደኛ ጴጥሮስ ምዕራፍ 3 መሰረት ሄደን ትንመለከት ከዛ እሷ ከነጻችና በእሳት ከቀለጠችና ከጠፋሽ በኋላ እግዚአብሔር አዲስ ሰማይና አዲስ ምድር ይፈጥራል ከዛ በኋላ ያች አዲስ ሰማይና አዲስ ምድር ከሰማይ የመጣችው አዲስቷ ቅዱስቷ ኢየሩሳሌም ለዛ አዲስ ሰማይና አዲስ ምድር ዋና ከተማ ትሆናለች ከዛ በኋላ ቅዱሳን በዚች በአዲስ ሰማይና በአዲስ ምድር በአዲስቱ ኢየሩሳሌም ኢየሱስ እዛ ነቅሶ ባለባት እየተመላለሱ ለዘላለም ይኖራሉ ሲኦልስ ሲኦል የሚባል ነገር እዚህ ላይ ምንም የምናየው ነገር የለም ምክንያቱም ኃጢአተኞች በሙሉ እሳት ከሰማይ ወርዶ በልቷቸዋል አለቀ ለአንዴና ለመጨረሻ ጊዜ ኃጢአት የኃጢአት ውጤት በሙሉ ጠፍቷል እንግዲህ ከሺው ዓመት በኋላ ሲኦል የሚባል ነገር የለም ኃጢአት የኃጢአት ውጤት በሙሉ በእሳት ተቃጥሎ አልፏል ከዛ በኋላ ሐዘን የለም ስቃይ የለም መጣጣር የለም ጩኸት የለም ለቅሶ የለም በቃ የለም ይሄ ሁሉ የለም እንደዚህ አይነት የሚደረግ ስፍራም የለም ስለዚህ ያለው አዲስ ሰማይና አዲስ ምድር ቅዱሳን እዛ ለዘላለም በሰላምና በደስታ ይኖራሉ እኔና አንተን አድማጮቻችንም እዛች አዲስቱ ኢየሩሳሌም ተገኝተን ለዘላለም ከኢየሱስ ጋር መኖር እንድንችል እግዚአብሔር ይርዳን ናሜን እግዚአብሔር ይርዳን ጥሩ አድርገህ አስቀምጠ ህዋል ቴዲ ጌታ ባርክህ ወደ ቀጣዩ ጥያቄ የደለፍ ቅድም አንስተ ህዋል ራይ ሀይ አንድ ላይ ያለውን ሁኔታ የደሴቱን ኢየሩሳሌም ከዛ ጋ ተያይዞ ምን ጥያቄ ጠይቋል ወንድማችን እንደ ጄኔታ አደለ ከው ላይ ታስወዶ በራይ ሀይ አንድ ቁጥር አስር ጀምሮ ስለ ቅድስቱ ከተማ ኢየሩሳሌም አመሰራረት በዝርዝር ተገልጿል በቁጥር 24 አሐዛብን በብርሃኗ ይመላለሳሉ ይላል ካለ በኋላ አህዛብ ሲባል በብሉ ኪዳን ከእስራኤል ህዝብ ውጪ የሆኑና ርስታቸው ተወርሶ የተባረሩ እንዴት ዛሬ በእግዚአብሔር ብርሃን ይመላለሳሉ የሚል ጥያቄ ጠይቋል እንግዲህ አዛብ የሚለውን ከዛ ጋር አገናኝቶታል ና እንዴት ነው ይሄ ነገር በጣም ጥሩ ጥያቄ ነው ወንድማችን ጥሩ አርገ መጽሐፍ ቅዱስ ስለምታነብና መጽሐፍ ቅዱስ ያሉትን ነገሮች ሁሉ በትኩረት ስለምትመለከት እጅጋር አርገን እናመሰግንሃለን ነገር ግን ስታይ ከሁሉም አቅጣጫ ነው ማየት ያለብህ ልክ አህዛብ ማለት ከእስራኤል ህዝብ ውጭ የሆኑት ንብረታት ርስታቸው የተወረሰባቸው የተባረሩት ህዝቦች ናቸው ተባረሩ ነገር ግን ጨርሶ አልጠፉም ምክንያቱም አህዛብ ሁሌም ነበሩ ከእስራኤል ውጭ ከዛ በኋላ ወንጌል ወደ እስራኤላውያን ከመጣ በኋላ ወንጌል ለነሱ ከተሰበከ በኋላ እግዚአብሔር እስከ 34 አራተኛው ዓመተ ምህረት ድረስ ለእስራኤላውያን ወንጌል ሲሰበቅ ቆየና በ 34ተኛው ዓመተ ምህረት ላይ ለአሕዛብ ወንጌል ይሰበክ ዘንድ ጳውሎስን አስነሳው እና ጳውሎስ በአዲስ ኪዳኖስ የአህዛብ የአሕዛብ ወንጌል ሐዋርያ ነው እና ስለዚህ ወንጌልን ወሬት ይዞ ሄደ ወደ አህዛብ ዘንድ ይዞ ሄደ ኢየሱስም አስቀድሞ በምሳሌ ነግሯል ደጋግሞ ነው የተናገረው ለምሳሌ ያህል ሀብታሙ ሰው ያዘጋጀው ግብዣ ትልቅ ግብዣ አዘጋጀ ከዛ የተመረጡትን ሰዎች ላከባቸው ይላል ከዛ አንደኛው በሬን እሞክራለሁ ሌላኛው ሙሽራነኝ ገና ያገብቼ በጫጉላ ቤት ነው ያለሁት ሌላኛው እያለ ምክንያት ሰጠው የተመረጡት ሰዎች ሊመጡ አልቻሉም ነገር ግን ይያ በሆነ ጊዜ አሽከሮቹን ምን አላቸው ውጡና በመንገድ ላይ ያለውን ተላላፊ እና ይሄ የማይገባውን ሁሉ ጥሩ አስገቡ አለ ከዛ በኋላ እነዛን ሁሉ ወደ ግብዣው አስገባቸው ይሄ ማለት መጀመሪያ ወንጌል የመጣው ለማን ነበረ ለአይሁድ ነበር አይሁድ ተቀብለው ግን ለራሳቸው እንዲያስቀሩት አይደለም ባለፈው ሳምንት አንድ ጥያቄ ስንመልስ ይህንን አንስተ ነው ነበር ለምሳሌ አብርሃምን መረጠ እግዚአብሔር በኋላ ግን ምንድን ለአህዛብ ሁሉ ብርሃን አድርገሃለሁ በረከት አድርገሃለሁ ነው ያለው እና ስለዚህ ቢመርጣቸውም መጀመሪያ ቢመርጣቸውም አህዛብ በኋላ እንዲድኑ ወንጌልን ይዘው እንዲሄዱ ነው የመረጣቸው ሰዎች ስለዚህ እስራኤላውያን እምቢ ባሉ ጊዜ አህዛብን ደግሞ ወደዛ አስገባቸው ስለዚህ ነው እነዛ አህዛብ ድነው በሰማይ ይገኛሉ ኢየሩሳሌምም አዲስቱ ኢየሩሳሌም ለነሱም ብርሃን ትሆንላቸዋለች ሲል ያ ነው አዛብ ማለት እነማን እንደሆኑ ታውቃለን? እኔና አንተ ነን ከእስራኤል ነገድ ውጪ የሆን ነው እኛ ነን እኛ ወንጌል እንድንቀበል ሆኗል ሮሜ ራፍ ዘጠኝን በደንብ አርገህ አንበበው ሮሜ ምዕራፍ ዘጠኝ ስለ ግንድ ያወራል ስለ ወይን ግንድ ያወራል እና ከፍጥረት የሆኑት ወይን ግንዶች እስራኤላውያን እንደሆኑ ይናገራል ከዛ በኋላ ከበረሃ ደግሞ ተነቅለን የመጣን ድሮ እሾህና ሚኬላ በቅሌ የነበርን የማይገባን በግንዱ ላይ ተተከልን ተጣበቅን አምጥቶ አጣበቀን ስለዚህ ወንጌል ለእኛም ተሰበከ እኛ በኢየሱስ ክርስቶስ ያመንን አህዛቦችም በዘርም ደግሞ በአብርሃም አማካኝነት ያመኑ አይሁዳዊሆኖችም ሁላችንም በእምነት የአብርሃም ልጆች ሆነን በወንጌል ዘመናዊ እስራኤላውያን ሆነናል ስለዚህ ነው ያቺ ኢየሩሳሌም ለእኔም ለአንተም ጽዕዳሏን የምትሰጥ የምታበራ ልትሆንልን የቻለችው ና ጥቅሱ ያንን ነው የሚያሳየው ጌታ ባርክ ቴድሮስ ጥሩ አድርገና ይንን የሚያስቀመጥከው እንግዲህ በመንፈስ መንፈሳውያን እስራኤሎች የሆን እኛ ሁሉ የሚመለከተን ጉዳይ እንደሆነ ነው ያስቀምጥከው በጣም ጥሩ አድርጋ አስቀምጥዋል እንግዲህ ወንድማችን ደጀኔ ታደለ የታደለ ጌታ ባርክህ ባለህበት አሁንም በተሳትፎ ቀጥል በመጨረሻ በአምስተኛ ደረጃ ያስቀምጠው የዘመናት ምኞት መጽሐፍ እንዴት ማግኘት እችላለሁ ብሏል የሚገርም ነው የመዘመናት ምኞት መጽሐፍ በጣም የሚገርም መጽሐፍ ነው ቴዲ የምትለው ነገር አለ ስለዚህ መጽሐፍ የዘመናት ምኞት መጽሐፍ በእውነት እጅግ በጣም ግሩም መጽሐፍ ነው እሱንም ደግሞ በመጠየቅህ በጣም ነው የምናመሰግንህ ይህ መጽሐፍ ወንጌልን በተለየ ሁኔታ እንድናስተውል የሚረዳን ነው በተለይ ክርስቶስን ተወለደ እስከተሰቀለበትና ወደ ሰማይ እስካረገበት ድረስ ያለውን እውነታ ቁለጭ አርጎ ልክ እንደ ስዕል አርጎ አብራርቶ የሚያሳይ ግሩም ድንቅ የሆነ በመንፈስ ቅዱስ ኃይል የተጻፈ መጽሐፍ ነው ራሱ ወንጌል ነው ግን ጥሩ የሆነ ጥሶችን በማዛመድ ስበርሱ ጥሩ የሆነ ብርሃን የሚሰጥ መጽሐፍ ነው እና ይህንም መጽሐፍ አድማጮቻችን ሁሉ ቢያገኙት ደስ ይለናል ቀጥታ እሱን እንኳን ባይገኝ ፍቅር በሚል ርዕስ ከሱ የተወሰደ ደግሞ ዋና ዋና ነጥቦች የተወሰዱ ሌላ መጽሐፍ አለ በብዛት ስለዚህ ይሄ የቡክ ሴንተራችን ውስጥ ይገኛል እና እንግዲህ ለአድማጫችንም ሆነ ለሌሎች አድማጮች እንዴት እንደሚደርስ ከዝግጅት ክፍላችን ጋራ ወደፊት ተነጋግረን ይህንን የምናደራጅ ይሆናል ማለት ነው ጌታ ቴዲ ጥሩ አድርጋ አስቀምጠዋል በጣም የሚጣፍጥ መጽሐፍ ነው እንግዲህ አድማጫችንም ጠይቋል ግን ደብዳቤው ላይ የእሱ የአድማጫችን የወንድማችን እንደ ጀኔት አድራሻ የለም ከወላይ ታስወዶ ይላል እንጂ ፖስታ ሳጥን ቁጥሩም የለም እንዳው አግኝተን እንኳ መላክ ማለት ነው መጽሐፉ በነገራችን ላይ አሁን በአሁኑ ሰዓት ህትመት ላይ አደለም ያለው ቡክ ሴንተር ውስጥም ወይም የቡክ ማዕከል ውስጥም ራሱ መጽሐፍ ማዕከል ውስጥም ራሱ መኖሩ እንጠራጠራለሁ ግን እንደ አግኝተን እንኳ ለመላክ አሁን አድራሻውም እንደሌለ አያለው ምናልባት አድማጫችን በስልክ ደግሞ አግኝቶን ብንነጋገር ጥሩ ይሆናል ሌሎች አድማጮቻችንም እንግዲህ እንደዚህ አይነት መጽሐፎች የምትፈልጉ ከሆነ በስልካችን በፖስታችን መልእክት በመላክ እንግዲህ የቻል ነውን ለማድረግ እንሞክራለን እንግዲህ አድማጮቻችን ካለን ሰዓት አንጻር የዕለቱን ፕሮግራም በዚህ ወደ ፍጻሜ ልናመጣ እንገደዳለን ሳምንት በሌሎች ጥያቄዎች እንደገና ተመልሰን እንገናኛለን እስከ ሳምንት ድረስ የጌታ ጸጋ ከሁላችንም ጋር ይሁን ይህ ዓለም አቀፉ የአድቬንቲስት ሬዲዮ ነው በስልክ በደብዳቤ እንድትገናኙን ወይም እንድጽፉልን እንድትደውሉልን ጋብዛችኋለን የመልክ ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ነው እንዲሁም ደግሞ የስልክ መስመራችን 0115511199 የውስጥ መስመር 242 ወይም 243 ነው በአጭር የጽሁፍ መልእክት ደግሞ ልታገኙን ለምትፈልጉ ደግሞ በስልክ መስመራችን 0931670027 ላይ ብትልኩልን እናንተ የምናስተናግዳችሁ ዝግጁ ነን በዕለቱ እንግዲህ በዚህ በመገኘት ይህንን የመሰለ ፕሮግራም እያደረገልን ወይም ያገለገለን ወንድማችን ወንጌላዊ ቴድሮስ አበበን ጌታዊ ባርክ ማለት እፈልጋለሁ እኔም ስንታየው ኪዳኔ ከመላ የቴክኒክ ባለሙያዎቻችን ጋር በጋራ በመሆን ሳምንቱ የሰላም እንዲሆንላችሁ እለቱ የተባረከ እንዲሆንላችሁ እየተመኘን መልካም ቀን ላለን ሳምንት እስክንገናኝ ታጸጋ ከሁላችንም ጋር ይሁን ሰላም ነው tomorrow.